እኔ እኮ ኢየሱስ ክርስቶስ የሚባል አምላክ አለኝ ወይ ባለ ስልጣኑ ይዘራልኛል ይመካ በእግዚአብሔር ይመካ ነው አይደል የሚለው በቃ መመካበት አምላክ አለኝ ኢየሱስ ኦሮሞ ነው ገብቷል ኢየሱስ ኦሮሞ ነው አዎ እንዴ ታሌ ልንገር የምትወዳት አለማዝ የምትባል ልጅ አለችና ብዙ ጊዜ ለተንከባከባት ሞክረ እንዳበሻ አረቂ አናተ ለወጣች አንድ ነገር ተረዳው አንድ ነገር ገባኝ በምንም ሁኔታውስት አንተ እንደማትለኝ አሜን አሜን እኔ አንድ ነገር ተረዳው ትልቅ ነገር ገባኝ በምንም ሁኔታውስት አንተ እንደማትረሳኝ ልበል መልካም ነህ መልካም ነህ ልበል መልካም ነህ መለወጥ ማያውቅ ይበቃል ልበል መልካም ነህ መልካም ነህ ልበል መልካም እግዚአብሔር ምንድነው ፍቅር ነው ፍቅር ስለሆነ አንተ ያደረከውን አይቶ አይደለም ይወድ ማንነቱ አንተን ከመውደድ ውጪ ማድረግ የሚችለው ነገር የለም እግዚአብሔር በጣም ቢናደድብህ ሊጠላህ ይችላል ወድ ያለው ጌታ ኢየሱስ ወድ ያለው ባንተ ሁሉ ተክናው ነው ሰምሮ አየው ታሪክ ቢባል ታሪክ ስሜ ክብር አንተ ነህ ከልጅነት ከማህፀን ተሸክመ ወዱ ጌታ እስካሁኑ ከኔ ጋር ነህ ወድ ያለው ጌታ ኢየሱስ ወድ ያለው ባንተ ሁሉ ተክናው ነው ሰምሮ አየው ታሪክ ቢባል ታሪክ ስሜ ክብር አንተ ነህ ከልጅነት ከማህፀን ፈሱ ዋሳረፈኝ አሆ ራሁንማ ለሊላው አተረፈኝ ኢየሱስ ደረሰልኝ ለሊላው አተረፈኝ ኢየሱስ ረፈኝ ኢየሱስ ደረሰልኝ ለሌላ ታሌልንገር የምትወዳት አለማዝ የምትባል ልጅ አለችና ብዙ ጊዜ ለተንከባከባት ሞክረ እንዳበሻ አረቂ አናተ ለወጣች እና አንገሸገሸ ፍቅሩ አንገሸገሸ ፍቅሩ እሷን ለመተው
ጫልቱን ማፍቀር አለብህ። እኔ አሁን ሱሴን ለመተው ሱሴን የምወደውን ሱሴን ለመተው እግዚአብሔርን ይወደድኩት። ስለዚህ አሁን መጀመሪያ ምክንያቱ እኔና ሱሴ ነበርን ትግል ውስጥ የነበርነው። ስለዚህ ምን አደረኩት መሰለክ? እኔ ከመሃል ወጣውና ሱሴን ከእግዚአብሔር ጋር አጋጠምኩት። እግዚአብሔር አሸነፈ እና እግዚአብሔር ነው ያሸነፈው። እኔ በጣም ምንም አልችልም፣ ደካማ ሰው ነኝ። በጣም በጣም ደካማ ሲከፋኝ በጣም ማሳዝን ምስኪን ሰው ነኝ። ምንቅፋት መጥቶኝ ምሞት አስነጥቼ በዛው መቀር ሰው ነኝ። ግን እግዚአብሔር በእኔ ውስጥ ያለው ኃያል ስለነበረ እርዳታውን ስላላቋረጠ ነው እዚህ ያለሁት ነው መልክ። ታኔ ቆ ኢየሱስ ክርስቶስ የሚባል አምላክ አለኝ። በባለ ስልጣኑ ይዘራልኛል። ይመካ በእግዚአብሔር ይመካ ነው አይደል ነው? በቃ መመካበት አምላክ አለኝ። ለምንድን ነው የባለ ስልጣን ጋር ቤት ባለ ስልጣን ጓደኛ የለንም እኛ? በነገራችን ላይ ይሄ በድፍረት ነው የምንናገረው። አንድ ባለ ስልጣን ጓደኛ የለንም። ለምንድን ነው የሚኖረን? ምን ያስፈልገናል? ቢሮ አለው። ቢሮ ሄደን ምን ፈልገን? ኢየሱስ ኦሮሞ ነው ገብቷል። ኢየሱስ ኦሮሞ ነው? አዎ። እንዴ አንድ አማርኛ የማይችል ኦሮሞ ሰው በኦሮምኛ ከጸልይ ኢየሱስ በምን ይመልስለታል? በኦሮምኛ ነው። ኢየሱስ እኮ ትግሬ ነው አይደለም እንዴ? ትግሬ እኮ ነው ኢየሱስ። አማርኛ የማይችል ትግሬ ሰው ከጸልይ በምን ያወራዋል? በትግሬኛ ነው። ገባ? አንድ አማርኛ የማይችል ጉራጌ ሰው ከጸልይ በጉራጌኛ በምን ይመልሰት? በጉራጌኛ። ስለዚህ ኢየሱስ ይሁላችንም ነው። እሱ ጉራጌኛም ጉራጌውን በጉራጌኛ ኮሙኒኬት ያደርጋል፣ አማራውን በአማርኛ ኮሙኒኬት ያደርጋል፣ ትግሬውን በትግሬኛ። ኢየሱስ እንደዚህ ከሆነ እኛ ኦሮምኛ ለሚችለው ኦሮምኛ የተከበረ መሆን አለበት። እኛ ጋር አማርኛ ለሚችለው አማርኛ የተከበረ፣ ትግሬ ለሚችለው ትግሬ የተከበረ መሆን። ቋንቋ ነው ይሄ፣ መግባቢያ ነው። በሰማይ ምንድን ነው የምናወራው? ትግሬኛ ነው እንዴ? በሰማይ አማርኛ ነው እንዴ? የለም አማርኛ